نو نو بزيني بزيني مدين ايو داني شادي ميل انت سلام دينا توي داين ناسكي بيت سابوت بيت سابوتاشن زين تمال سمتنا يونغ ديزاين تمال سنسن مات داني أنا أقول لك أن أنا أعرف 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 أن أنا انتظر بالباسي نوطا فالقال كيدا انا مثلا نوطا نعم فالقال فيديو لسهران ايه فيديو فيديو لسهران وباسي تنسي اها كونكي تنس انا كبانا اقرأ له تنس تنس ازي ميت اللي كوبين تابي تنقلي ماشي تنس كيدا انا مثلا تنس تنس اكو تنس اكو ايه اما لا قد اكون متجنة جنة لا قد ما بيتين بزينة منهم دستير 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 دستير
እግዚአብሔር እዚህ ነገር ውስጥ ካልገባችሁ ማለት ነው ሁለተኛ እንዳታናገረኝ አንተም አንቺም በማታ ያቸው በቃ ሁሌ ልፍያ ትግል ማም ሲሉ አንተ ስለ ሳፈ ዘተዋልከም እንዴ ባባል ኑ ኑ ኑ ነው እጭ ተቀጥ ተቀጥ ማርት ቤዚ ናይ ይውላችሁ ኤኒዌይስ ማለት ነው የሚፈጠረውን ነገር አብረን እናያለን። አሁን እስክንተኛ ድረስ ትንሽ ጠብቃለሁ። ሳሎን ሂጄ ትንሽ ተቀምጬ ምናምን የሚያወጡ ነገር አውርተን ምናምን ከተመቸኝ ይቀርጻለሁ፣ ካልተመቸኝ ግን እንዳይባለን ሲባል ልቀርጽ አልችልም እና ጸጉሬ አድጓል። ለማንኛውም ዳኒ ናዲ ናይ ዘሰ ዳኒ ናዲ ናይ ዘሰ
እስቲ አንድ ሁለት ሶስት ምንድን ነው እይ ደረጃው ቆማል ከመጣ አህያ አንድ አንድ እኮ በቃ ምክንያት ይፈልጉ መደሰት ነው እንጂ አይሞላ ጣቴ በማርያም ጣቴ ኤኒዌይስ ጌም ኦን ይውላችሁ ምን እንዳደረኩ ይውል እኔ ነኝ ተለምቋት ስለምን አንዴ ከገባ ይውጣ ማ ዳኒ እኮ በቃ እንዴ እኮ ተሰለ ይለው ምንም አይተሰረኝ ምን ምን ራስ ግዜ ጧት ስለይለስ ተሰለ ይለው እሺ እንደው ሌትስ ጎ ሰልፊ ስቲክ ግን ለዛ ሻለች አው ማርያምን ስቲክማ አይወለ ይወን ነገር አያስፈልግም ኤኒዌይስ ዳኒ ገብታ ቆልፎታል ስለዚህ ሊባልን አይችልም እንዴ ናይ እንጂ በዛ ምን ነው ታባሽ ነው የምትሽከረከረ በበለ ለለ ናይ ናይ ለለ ለነ ስልክ እያወራ ነው ዳኒ ስልክ እያወራ ነው ግን ሊያቀብን አይችልም ባሴ ቶሎ በል በማርያም ምንድን ነው አንተ ደም ውጭ እንዴ አንድ ሹራ ለማለት ነው መከራ ነው ተታሰለ ሸኝ ልሂድ በቃ ዘጋት ትይሻጭ አሁን ምን ቁልፉን ዘንም ይዛ የቤቱን ቁልፍ አዎ አዎ ይሄ በርኩ ሲከፈት ይሰማል ይሰማል ቆይ ሰማ ዳኒ እኮ አረ ሰሞን ስልክ ይዟል እኮ ስልክ ይዟል ስለጀመረ ከመጣለ አረ ወይኔ ይሄ ለሊት ሽንግል አቆመኝ እንጂ ከዚህም በኋላ ለሊት አረሳ አልሰራም ስንት ሰዓት እንደሆነ እንኳን ታሳይ ቀስ በልሽ ሟቾች እኮ ናቸው ለእኔ ሟቾች ብትደመደሙ ብቻ ግንጅነት ያማረሻቸው ሚኒ ካርታቶች ይዋል ናንተ ሚኒ ካርታሽ እሺ እኔ ማለት አይዟችሁሽ አንድ ቀን ያልፋል ያልፋል ሁሉም ነገር ያልፋል እንደምታስቡት አይደለም እንዴ ለበት ጧት ስለምትይሩ የለውበትም ሁላችንም ጧት ተነስተን ይሄን ጭራሽ ልጁ እንዳይጨልል ማን ይነግረዋል እግዚአብሔር ግን ማን ይነግረዋል ባስ ይወጣት እንዳትይ አትቀመጪ እንዴት የሚያደርግ ሰው
አባቴ በቂ ቺስ መኪና ከኔ ጋር መሳፈጥ ታቆማለህ አታቆማለህ አታቆም ታው ተባ አንቺ ደም ጋብሽ ነው ልጅ ቢተሳለ እንድናስፈራ ረኩ አንድ አንድ ቾሮ ከኔ ጋር መሳፈጥ እሺ ከኔ ጋር መሳፈጥ ቅርብሽ ዳኒ አታቀማ አታቀማ ጠይቅ እንዳታም ነገራል ፍራንክ አደረኩት ለኔ ወይኔ ሰብሩ ይወልሽ ለገን ሰጣለ በቃ ባለፈው ተሰብሮ ነው ይበለኝ ነበር በቃ እንትን ስፖኪው አታበሪ ወይኔ ሁሌ ዳኒ ወዶላ አንዱጭ ማስተካመና ምን ይል አው ዝርፍፍ ነው እናረገው በክት እናረገው እንዴ የምር ይውላችሁ የት ነው ሰዳችሁ የት ግን ይሻላል የሉ ሰዳችሁ የት ይሻላል እንደዛ ብለው ወደዛኛው አላውጣ ከዚህ ከተማ ተባባሪ በዛና ከዛ ትራፊክ ይዞን ሁላችን አረቀስ ብለሽ ትራፊክ በዚህ በላይ ትራፊክ አለ ምን ያንሻ የው መኪናህን እየተሽከረከርንበት ነው አረ በዚህ ጋር ነው ቦታ እየነዳን ነው በዚህ ጋር አይ ኖ አይ በዚህ በቃ ካውንት ይቻላል አይ መኪና እየመጣ ነው ይውጣ ይገባልሽ እሺ ምንድነው በእንጂ እንዴ በግሩ ይበልሽ እንዴ ታዲያ ታረጋግኝ እሺ ሲማን እሺ ማንይ ታድል ይፈቀስ ይላል ማንይ በቃ በደሙ እዚሁ እጅሙን እንመለሳለን እሺ እሺ እጅሙን ጠይቀን እንምጣ እንዴ በዚህ እጅ በክሽ በዚህ ስነ ስርዓት እሺ ከሽ ምንም አይመጣ ይሄ ዳኒሻ ይሄ መኪናህን ይዘወተን ፍልስስ ይያልን ነው እጪ ማን ይፈራው አካቹ አስ በጣም ጭልም ያለ እዛ ጋር ዘፍም ተስተለሽ መስንት ነው ቀስ ወይ ወደዛ ይመጣ እኔ ወደዚህ አልሄድም ወደዚህ አልሄድም የባለፈውን ራሱ እንጂ ራሱን ጅብ እኮ አየን ባለፈው ሁለት ሰዓት ይሄው ዳኒሻ መኪናህን ይሄው ፈልሰስ ይሁሉ አንተ ስላለህ ነውና ከበር መስካለ አንተ ብዙ መራቅ አልቻልንም ግን ዳኒሻ እዚሁ ሰፈርነን ልባችንን ቢያለ ምክንያቱም ልቤ ራደ ልቤ ሰው ይወዳል ወዲያም ይላም ነው እንበላ ሳልከረከረ ማብራን ማንም እኮ ነው የማይደርስብኝ አይደል አንዴ ልፍጠን አረ በማርያም ራስ ግቢ ነው አትፍጠኝማ አትፍጠኝ ምን ነው አረ ፍጥጊ አሁን እኮ ነው በቃ እንዴ አንቺ አንቺ ብንገደበት ወራጅ አለጫ አንቺ ታስጠላ አልቀጥ እሺ አንዴ እዛ ጋር ዞሬ ልምጣ እባክህ በቃ እንዴ አንቺ ትራሊ እዛ አረ ይሄው ዳኒሻ አድሜ ላንተ ወንድም አለ መከታ አንተ ማሳት እየተነሳ ነው ለዛ ነው ቪዲዮ ሲጀመር በጣም የሚሆንልኝ እኔ ይሳካል ወደዛ አርጊው ቪዲዮ ማርያምን ስንት ሰዓት እንደሆነ ይዩት ምን አንተ ተለቀቀ ይፍረዱ እነሱ እንዴ አንተ ሰው ይለም ዝራይልም ሰው ግን አንድ ሰው ይለም
ينسان ما رمني ينسان
ከቤት ውስጥ መጨረሻው ይሄ ነው። ያ መጨረሻው